ሁሉም ፊልሞች የራሳቸው ጥበብ አላቸው። ከሁሉም ፊልሞች ጥበቦች ውስጥ አንዱ ደግሞ ይሄ ሳውንድ ኢፌክት ነው። ሳውንድ ኢፌክትን ደግሞ እኛ እዚሁ ሆነን እንሰራዋለን። ከምንሰራቸው ውስጥም አንዱ የሰውነት እንቅስቃሴ፣ የሙዚቃ እንቅስቃሴና የፓወር ፊልም ኢፌክቶችን ነው። እኚህ ሁሉ የሚሰሩት በተራ ቁሳቁሶች ነው። በተራ ነገሮች ነው ማለት ነው። ምንም የሚከብድ ነገር የለውም ማለት ነው። Layering sounds is very important in Foley. Something as simple as a body fall can have multiple elements, like a big thud for the body, as well as some limbs hitting the ground, maybe hands, and if you're particularly unlucky, your head. A dog walking down the street has its footsteps and a collar, which kind of move in tandem, and you can't rip an arm off without tearing some skin, breaking some bones, ripping some tendons. ከዚህ በኋላ የምትሰሙት ኤብሎዝ ኦፍ ኤደመን የተሰራበት ፊልም ሳውንድ ነው። ሌትስ ሳፖርት ጎል ከውስጣችን ደም ሲረጭ አይነት ኤዲቲንግ የሚሰራው ይሄ ነው። ዶሚኒክ ቦሚቆር እጮች ምናምን ሲወለዱ የሚያስመስለው ሳውንድ ኢፌክት ይሄ ነው ማለት ነው። ይሄ ማለት ነው። ይሄኛው ከመላሳችሁ ይሄኛው ማለት ነው። በጣም ይቀላል። የፈረስ እርግጫ ወይም ፖላር ቤር ለምሳሌ ከፈረሳ ጅብ የእባብ እንቅስቃሴ የእባብ ድምጽ ነው። የእባብ እንቅስቃሴ በመሬት ሲንሸራተት የሚያሳይ ሳውንድ ኢፌክት ደግሞ ይሄኛው ነው ማለት ነው። ይሄ ደግሞ መኪና ሲያቆም ወይም በጣም በኃይል ነዳ አንሸራቶ ሲያቆም ነው። ሁለቱም ማለት ነው። ይሄኛው ማለት ነው። ይሄ ደግሞ በኮረታማ መንገድ ላይ ሳይክል ወይም ባይስክል ሲነዳ የሚያሳይ ነው። እነዚህ የሚያሳዩት ይሄ ደግሞ የፈረስ እርግጫን የሚያሳይ ነው ማለት ነው። With horse feet and horse in general, this is something that comes up all the time. It's in TV shows, it's in movies, so I'm very familiar with it. So the whole process of horse feet and bridle and reins took maybe 20 minutes. ተመልካቾቼ ለዛሬ ያመጣሁላችሁ ቪዲዮ ይመስላል። ሌላም እንዲለቀላችሁ ላይክ፣ ሰብስክራይብ፣ ሼር በማድረግ ተባበሩኝ እላለሁ። እወዳችኋለሁ። ለዛሬ በዚህ እንለያይ። ቻው ላችኋለሁ። አመሰግናለሁ።